خال ولا رشلت ايا نورشو بالشين بيون تنيش سري نو ميليش غنزبشين سي بلا نورو ولجي تداري اجي ميليش بريتون بيتشا نو لاهون وي ميتايو نغطوات غنانشي متش على رغستي الولد ستي مفاتات يمطال معناتنا تيجيه لج الله شوي. السلام عليكم ورحمه الله وبركاته ابايب انديت ناتشو اندت كرماچو اندت قوياچوني تيجي ناي زاريم بليلا فيديو تملش يمتالو بمجمره በያላችሁበት ያላህ ሰላምና እዝነት አይላችሁ ላችኋለሁ ወደ ጓደኞቼ ሰሞኑን እንግዲህ አዲስ አዲስ ኢንፎርሜሽን እየነገርኳችሁ ነው በባለፈው ባለ ተዳር ነሽ ወይ ብላችሁኝ ነበር አው አናት ዘዋጅት ካላስ ምን ዘማን ዛሬ ደግሞ አብዛኞቻችሁ ቲጂዬ ያለሽ ወይ ብላችሁኛል እንግዲህ ስለ ልጅ ብዙም አብራራት አይጠበቅብኝም ለአረብ ሀገር እህቶቼ ግን አጠር ያለች መልእክት ላስተላልፍላችሁ አብዛኛው አረብ ሀገር ያለን ልጆች ገንዘብን ብቻ ነው የምንከታተለው ላኪን ግን አይሞላ የሰው ሀገር ኑሮ እውነት ነው ማለትቹ በፍጹም ምንም አይሞላ ቆርጣችሁ እስካልመጣችሁ ድረስ ማለት ነው ላጎቴ ስትይ ላክስቴ ላባቴ ለወንድሜ ለህቴ ስትይ ይሄንን አድርጊ ይሄን ሰርቼው አንዱን ስትይው አንዱ ይጎላል ምንም አይሞላም በቃ ዱንያ ፉላቶን መቼም ቢሆን ማለት ነው ስለዚህ የሴት ልጅ የእድሜ ገደብ አለ ሴት ልጅ እድሜ ገደብ አላት አብዛኞቹ አረብ ሀገር ላይ ያሉ እህቶቼ መውለድን ቢብሏቸው ተስፋ ቆርጠው ሰው ቤት እስካሁን ድረስ ጉልበታቸው እንደ ሽንኩርት የሚቀጠቀጡ ልጆች አሉ ኢትዮጵያ ይመጣሉ ቼክ ያደርጋሉ ለአንድ አመት ለስድስት ወር ቼክ አድርገው ከዛ ምን ቢላቸዋል ከባላቸው ጋር ተፋተው ይሄዳሉ ማለት ነው ባለመውለዳቸው ምክንያት ባልየውም ካሎለርሽልኝ ምን ታደርግልኛለሽ ብሎ ኢግኖር ያደርጋታል ማለት ነው ደምትወልደው ጋር ይሄዳል ገንዘቧን ሲበላ ኖሮ ማለት ነው ገንዘብ ነገጧ ሰርታችሁ የምታገኙት ነው ልጅሳ እናንተ እድሜያችሁ ከሄደ በፍጹም እድሜያችሁን ልትመልሱት አትችሉ በርግጥ ልጅ የሚሰጠው የሚነሳውም የሚሰጠውም አላህ Subhanahu Wa Ta'ala ነው ሆኖም ግን እናንተ ደግሞ በእድሜያችሁ መጠቀም አለባችሁ ገባችሁ አንዲት እህቴ በጣም አዝናነው ታሪኳን ያጫወተችኝና እድሜዋ ገና 39 አመት እንኳን አልሞላትም ነገር ግን ደግሞ ዛራባ ሀገር ላይ በጣም ዲፕሬሽን ውስጥ ነበረች የዘመድ ናፍቆትም ነበረ ብዙ ችግር ጭንቀት ነበረባት እዚያ አግብታ ነበር የሄደችው ቤትም ሰርታለች ሁሉ ነገር አላት የራሷ የተሟላ ነገር አላት የቤት ቃሟልታ ሁሉ ነገር ብላ እዚህ መጣ ለአንድ አመት ስትሞክር ማርገዝ አትችልም እድሜዋ እንግዲህ ገና ነው ላኪን ግን ማርገዝ አልቻለችም ከባሏ ጋር ተለያየች ቤቱም በባሏ ስም ነበር የተሰራው ቤቱንም ወረሰባት ወሰደባት እሷንም አልፈልግሽም ብሎ ፈታት ማለት ነው ይሄው አሁን በትቀር አረብ ሀገር ላይ ማጅኑን ሆና እና ማዳም ቤት ጉልበቷ እንደ ሽንኩርት እየተቀጠቀጠች እዚ ምን አደርጋለሁ ብላ ተስፋ ቆርጣ ማለት ነው ተመለሰ ሄዳ ትኖራለች ማለት ነው ይሄ ታሪክ የብዙዎች ታሪክ ነው እና ምን ለማለት ፈልጌ ነው እድሜያችሁን በሰው ሀገር አትጨርሱ ሰራሰራ አድርጋችሁ ወደ ሀገራችሁ ገብታችሁ አግብታችሁ ወለዱ እውነት ነው ማለትችሁ ገንዘብ ነገጧ ሰርታችሁ የምታገኙት ነገር ነው ታገኙታላችሁ ለኔ ባሁን ሰዓት ሀብታም ማለት መኪና ያለው ቤት ያለው በቃ ንብረት ያለው ብር ያለው ገንዘብ ያለው ሳይሆን ልጅ ያለው ልጅ በጣም አስፈልጊ ነው ለማን ብላችሁ ነው የምትለፉት ታዲያ በዛ ከተባለ አምስት አመት ሰርታችሁ ወደ ሀገራችሁ ግቡ እዚህ ሀገር ላይ ሞልቷቸው ተርፏቸው አይደለም ልጅ እየወለዱ ያሉት ግን ከምንም ከማንም በላይ ልጅ ይበልጣል ብለው እየወለዱ ተቸግረው ያሳደጉ ነው ያሉት ልጅ ከሌለ የመኖር ትርጉሙን አታውቁት ይሄ መልእክቴ ነው ለአረብ ሀገር እህቶቼ ማለት ነው ምክንያቱም አብዛኛው ሰው ይሄንን አያስብም ትኩረቱ እብር ላይ ነው ከኔው ጀምሮ ማለት ነው ዱንያን እንደምታውቁት መቼም ቢሆን አይሞላ አንዱን ሞላን ስንለው አንዱ ይጎድላል በተለይ አረብ ሀገር ላይ ሆነን ማለት ነው አንዱን አሟላን ስንል ደግሞ ከኋላ ሌላ ተከትሎ ይመጣል ስለዚህ እርግፍ አርጋችሁ ትታችሁ ቁርጥ አድርጋችሁ ማለት ነው ውሳኔ ላይ መድረስ አለባችሁ እና ወደ ጓደኞቼ ማንንም ሰው ቢሆን ኑ አግቡና ወለዱ ልጅ ተኩ ዘር ተኩ እሚላችሁ ሰው የለም እዛው ናችሁ እንድትረዷችሁ ብቻ ነው የሚፈልጉት ማንኛውም ሰው ቢሆን ማለት ነው ከስንት አንድ ነው ለይና እንግዲህ ወለጂ
ተዳራጅ የሚልሽ ከስንት አንድ ቤተሰብ ነው። ባለሽም ቢሆን ትንሽ ስሪ ነው የሚልሽ። ገባሽ አይደለ? ይሄንን አይረዳም። ብሪቱን ብቻ ነው ለአሁን ወይ የሚታየው። ነገ ጠዋት ግን አንቺ መተሽ አላረግስ ስትዩ አልወልድ ስትዩ ባይፈታሽ እንኳን እኔ እንጃ የሚያሳይሽ መጥፎ ፊት ያው አብዛኞቹ ሰዎች ያውቃሉ ማለት ነው። ካልወለድሽ ትንሽ ቆይቶ ያው ጭቅጭቅ ይመጣል፣ መፋታት ይመጣል ማለት ነው። ገንዘብሽን ሲበላ ኑሮ ምናምን ካልወለድሽለት አያኖርሽም። እናንተ ማንም መካሪ የላችሁም። ስለዚህ እናንተ እድሜያችሁን በአግባቡ እንድትጠቀሙበት እፈልጋለሁ ማለት ነው። ልጅ አለሽ ወይ ምናምን ላላችሁ አልሐምዱሊላ፣ አዎ ልጅ አለኝ። እንደ ወንድሜም እንደ ልጄም እንደ ጓደኛዬም የማየው ማለት ነው። አብረን ስንሄድ እንኳን ወንድምሽ ነው ወይስ ልጅሽ የምባል ልጅ አለኝ። ምኞቴ 10 ልጅ መውለድ ነው። በእድላቸው ያድጋሉ ነው። 5 ሴት 5 ወንድ ማለት ነው። ኢንሻአላህ አላህ ምን ይሳነዋል። እና ዱአ አድርጉልኝ ማለት ነው። ድሮ እናቶቻችን አባቶቻችን እኛን ሲያሳድጉ ማለት ነው፣ ምንም ሳይኖራቸው ስንት ልጅ ወልደው ሲያሳድጉ የነበረው። አሁን ግን እንዴ ወልጄ በምን ታድጋለች፣ ወልጄ በምን ያድጋል አይባልም። አላህ ጤነኛ ልጅ ይስጣችሁ እንጂ ልጅ ከተወለደ በድሉ ያድጋል። እንዴ እንደ ልጅ እኮ ጸጋ የለም እናንተ። እና ታዲያ ልጅ ካልወለድን ዘር ካልተካን የኛ ልፋት ምንድን ነው? የኛ መኖር ትርጉሙ ምንድን ነው? ምንም። አብዛኞቹ ለፍተው ለፍተው ብዙ ንብረት ሀብት ኑሯቸው ላኪን ግን ሲመጡ አያውቁትም። እድሜያቸውም ይሄዳል። አንዳንድ ጊዜ ልጅ መውለድ አይችሉም። ሀሳባችሁን ጠቅልላ አድርጋችሁ የያዛችኋትን ይዛችሁ ወደ ሀገራችሁ ገብታችሁ ውለዱ፣ ክበዱ። እና አዎ ልጅ አለኝ አልሐምዱሊላህ። ቆንጆ ሸበላ ልጅ አለኝ ማለት ያላችሁ ሰዎች እናንተ ሀብታም ናችሁ። እኔ አሁን በጣም የተረዳሁት ነገር ልጅ ወልዶ አረብ ሀገር መሄድ እጅግ በጣም ከባድ እንደሆነ ነው። ከዛ ስንመጣ ልጆቻችን በፍጹም ወላጅ እናት አንመስላቸው። እኛ ለነሱ ብለን መሰደዳችንን ለነሱ ብለን እዛ መንገላታችንን ምናምን እነሱ አያውቁም። እነሱ የሚፈልጉት ብቻ ከእናንተ ፍቅር ነው የሚፈልጉት፣ ከወላጅ ፍቅር ነው የሚፈልጉት። በተለይ ደግሞ ነብስ አወቅ አድርገው ከሄዳችሁ ስትመጡ እጅግ በጣም ከባድ ነው። ከባድ ስቃይ ነው ከልጅ ጋር ኮንታክት ለማድረግ ማለት ነው። እና የት ነበርሽም የምትባይበት ሰዓት አለ። በተለይ ነብስ አወቅ አድርጎ ነብስ አወቅ አድርጋ ከሄዳችሁ የሆነ ነገር ሲፈጠር የት ነበርሽ የት አቅሻለሁ ልትባይም ትችያለሽ። እና በተቻለ መጠን ልጅ ወልደን ስደት ባንሄድ እንደው አላህ እዚሁ የተመቻቸ ነገር ቢፈጥርልን። እኛ ለእነሱ ብለን ነው የተሰደድ ነው። እኛ ባደግንበት እነሱ እንዳያድጉ ብለን ነው የተሰደድ ነው። ለማንም አይደለም። እናትና አባት የሚለፋው ልጅ ካለው ለልጁ ነው አይደል? ግን እነሱ ይሄንን አይረዱትም። እና ቢቻል አንድ ልጅ እናቱ ባትኖር ከአባቱ ጋር ቢሆን፣ አባቱ ባይኖር ደግሞ ከእናቱ ጋር ቢሆን ማለት ነው። የሁለቱንም ፍቅር እንዳያጣ አድርጋችሁ ብትሄዱ አረብ ሀገር ላይ 15 ዓመት 10 ዓመት ተቀምጣችሁ ከዛ እድሜያችሁ ካለፈ በኋላ ልጅ እንውለድ ብትሉ ሊሆን የማይችል ነው ማለት ነው። ሴት ልጅ ደግሞ የመውለጃ ጊዜ ገደብ አላት። ገባችኋ? በጣም አብዛኞቻችሁ ልጅን የሚሰጠውም የሚነሳውም አላህ ነው እያላችሁ አረብ ሀገር ላይ እድሜያችሁን ጭፍጭፍ የምታደርጉ እህቶች አላችሁ። ለማን ብላችሁ ነው? አብዛኛው ከአረብ ሀገር የሚመጡ እህቶቼ የእውነት ነው የምላችሁ፣ ቶሎ ብለው አያረግዙ በጣም ብዙ ችግር ስላለባቸው ማለት ነው። በእድሜ መሄድ ብቻ አይደለም። በነገራችን ላይ በጣም ደስ ይላችኋል ልጅ ሲኖራችሁ ማለት ነው። የእውነት ነው የምላችሁ፣ የሆነ ህይወታችሁ ፉል ይሆናል። ከስደት ገላግሏችሁ፣ ከሰው ቤት ገላግሏችሁ ወደ ሀገራችሁ መታችሁ ጤነኛ ልጅ የምትታቀፉ ያድርጋችሁላችሁ ማለት ነው። አግብታችሁ የምትወልዱ ያድርጋችሁ።